ለጌታ ለኢየሱስ ክብር ይሁን እንደገና ሃሌሉያ ብሩካን ያገሬ ልጆች እንዴት ከረማችሁ እንዴት ናችሁ ሁላችሁ እግዚአብሔር ተባረከ ይሁን ድምጼ ትንሽ ጎርነን ብሏል አውሮፓ ላገልግሎት ነበርኩኝ በአውሮፓ ስታገለግሉ እንደዚህ አይደለም እና ትንሽ ኃይል ይጠይቃል እና ጎርነን ካለ ድምጼ በዚህ አማካኝነት ነው ትላንትና ነው የገባሁት ነገር ግን እግዚአብሔር በዚህ እየሰራ ያለውን ስራ በጣም በጣም ሁሉ ጊዜ ስለምደነቅ ሁሉ ጊዜ ጌታን ስለምባርክ እና እገኛለሁ ብዬ ወድጄና ፈቅጄ ነው የመጣሁት ደስታዬን ለመግለጥ እንኳን ለሶስተኛ አመት አደረሳችሁ በጣም የተወደዱ የጌታ ቤተሰቦች ናቸው ስደነቀ ነበር በዚህ የጀመሩበት አመት በጣም ጥቂት ነው ግን እንደዚህ ሰፍቶ ለብዙዎች በረከት መሆን እንደገና ደግሞ በዚሁ ድሜ አገልጋዮች መተካት ቀላል አይደለም ከባድ ነው ለጌታ ክብር ይሁን ላንዳንድ አገልጋዮች ወዳጆቻችንም መልእክት ሊሆን ይችላል በጣም ብዙ ጌታን ያገለገሉ ሰዎች እንደዚህ ለመተካትና አምኖ የጌታን ነገር ለማስተላለፍ ትንሽ አዳጋች የሆነ ስለሚታይ እግዚአብሔር እንደምሳሌ ይጠቀምባቸዋል ለኝ ወጣቶችም ይያምናለሁ በጣም ወዳቸዋለሁ ተባረኩ የእውነት ምን ነው አንጠባጠባችሁ ጭብጨባው ደመቅ አድርጉና እስኪ ሃሌሉያ ኢየሱስ ይባረክ ማታ ላይ ጸለይኩኝ ወደዚህ እንደመጣ አሳስብ እና ዝም ብዬ ባርክ ነበር ጌታን እየሰራ ያለውን ነገር ያያየው እኔ ያው ፖዚቲቭ ነገር ማየት ደስ ይለኛል እና ጌታ ይባረክ እጅግ ደስተኛ ነኝ ዝም ብሎ ሰው ሲሳካለት ሲቀናለት ማየት ከሚያጠለውላቸው ሰዎች መካከል አይደለም እና ጌታ ይባረክ ለሀገሬ ህዝብ ለመወደው ህዝብ እግዚአብሔር እንደ አይነት አገልግሎቶችን ይጨምርልን ያብዛልን እሺ ለጌታ ክብር ስጡ እንደገና እንዳልኳችሁ በጣም ስደነቅና ስገረም እግዚአብሔርን ስባርክ አንድ ቃል እንደገና ውስጥ ይመጣ ምን የሚል ነው ለዚህ ራእይ ማለት ነው እንደገና የሚል ነው ዮሐንስ ወንጌል ምዕራፍ 4 ላይ ያለ ቃል ነው ኢየሱስም ይልና ውሃውን የወይን ጠጅ ወደ አደረገባት ወደ ቃና ዘገሊላ እንደገና መጣ ይላል እስኪ ለጌታ ክብር ስጡ እዛ ከተማ ውስጥ የመጀመሪያ ታምር የተደረገባት ከተማ ናት ውሃ ወደ ወይን ጠጅ የተቀየረበት ከተማ ነው ሰዎች ደግሰው ነገር ግን የደገሱት አልቆባቸው ሲሳቀቁ ሳለ ውሃን እስኪ ውሃ በሉ ኩልል ያለ ውሃ ኃይል የሌለው ሽታ የሌለው ጠረን የሌለውን ኢየሱስ ቀየረ የዛን ቤተሰብ ታሪክና ሀፍረት ቀየረ አረ ክብር ይሁን ይኸውላችሁ ሁለተኛው ግን ይበልጣል እግዚአብሔር አምላክ ባለፉት ዘመናት ብዙ ድንቅ እግዚአብሔር እንደሰራ የተገለጠ ነው የአደባባይ ምስጢር የሚባል ነው እግዚአብሔር እነሱን ተጠቅሞ የብዙዎችን ቋጠሮ ፈቷል ብዙዎች ጓዳ ገብቷል እኔ በዞርኩባቸው አካባቢዎች አማኝ ያልሆኑ ሰዎች እንኳን ነቢይ ሱራፌልን ታገኛለ ሰላም በልልን እንወዳለን በልልን ይሉኛል ስለዚህ በዚህ ደረጃ እግዚአብሔር የተጠቀመባቸው ሰዎች ናቸው ክብር ለእግዚአብሔር ይሁን ግን ሁለተኛው ይበልጣል አረ አሜን ልስማ አማኝ የለም ወይ ዘበት ሃሌሉያ ኢየሱስም ይልና ውሃ የወይን ጠጅ ወተደረገበት ከተማ ዳግመኛ መጣ ሲል ቀጥሎ እንደዚህ ይላል የሹሙን ልጅ ፈወሰ ይላል ስልጣን ያልፈወሰው ገንዘብ ያልፈወሰው አረ ኢየሱስ ያድናል ክብር ለኢየሱስ ይሁን ክብር ለኢየሱስ ይሁን ምዕራፍ 5 ላይ ስትሄዱ ደግሞ ለብዙ አመት ሽባ ሆኖ ፈውስ ሲጠባበቅ የነበረ አንድ ሽባ ሰው ብዙ ዘመን እንደዚህ እንደነበረ አውቆ ልትድን ተወዳለህን አለው ይላል ከዛ እንግዳነህ እንዴ ለዚህ አከባቢ መልአክ ይመጣል የሚመጣው በድንገት ነው ቀድሞ የገባ ነው ተፈውሶ የሚሄደው እኔን ግን ከዚህ ወደ ውሃው የሚያንቀሳቅሰኝ ሰው የለኝም ሲለው አንድ ነገር አለው ሰው ለሌላቸው ሰው ሆኜ መጥቻለሁ ተነሳ አልጋህን ተሸከመ አረ ክብር እልልታ ጭብጨባ ሃሌሉያ
ስለዚህ ከጎናቸው ያለውን ያዙትና የመስራች ነው ሁለተኛው አመጣጥ ይበልጣል በሉት እንደገና አመጣጡ ይበልጣል ለተሻለ ነው ለላቀ ነው ለከበረ ነው ለበዛ ነው ክብር እልልታ ጮህት ለጌታ ክብር ይሁን ሃሌሉያ ስለዚህ አይ ቢሊቭ እግዚአብሔር በሚመጡት ዘመናት እስካሁን ከተገረመነው በላይ ያስገርመናል ድንቅ ይሰራል ታምር ይሰራል ለብዙዎች መፈታትን ያደርጋል እግዚአብሔር ደግሞችን ቤተክርስቲያን ነኝን ባለራዮች በዙሪያቸው ያሉትን ሁሉ ይሄንን ራይ የሚደግፉ በቅርብም በሩቅም ያሉትን ልባቸውን በዚህ ስላቀና ክብር ሁሉ ለእግዚአብሔር ይሁን አብራችሁ የቆማችሁ ሁሉ ውድ ያገሬ ልጆች ብሩካናችሁ በርቱ አልከሰራችሁም እግዚአብሔር ድንቅ ያደርጋል ተባረኩልኝ ወዳችኋለሁ በጭብጨባ በልልታ ለጌታ ክብር ይሁን እንግዲህ የቄስ እንግዳ የለውም በሚለው ዝምብዬ ቦርድ አንዳንድ ሰው ጌታ ይባረክ ሁላችንም ቆመን ለትንሽ ደቂቃ ጌታን ባርከዋል ውስጤ የፈነቀለው የምስጋና የዜማ ያረገ ወደ ማደሪያ ጣፋጭ ሆኖ ይስማ ይታ እንደረዳኝ አገር ሁሉ ይወቀው እንድችሎ ዝምላል እንደዚህ የረዳው እንድችሎ ዝምላል እንደዚህ የረዳው እንድችሎ ዝምላል እንደዚህ የረዳው ጌታ የረዳው ለጌታ ክብር ሃሌሉያ ኦ ይሁን አሃ እልልታ ጭብጨባ ለጌታ ክብር ኦ መጮ ያምረኛል የማደርገው ሳጣ መልካምነት ፍቅር የመጣ ሃሌሉያ ጩጩ ይለኛል ፍቅርን ሳስበው ያደረክልኝ ከቃላት በላይ ነው መጮ ያምረኛል ቃላትን ያጠረኝ የታል ያደግነት ፍቅር ትዝ ያለኝ ውስጤን የፈነቀለው የምስጋና የዜማ ያረገ ወደ ማደሪያ ጣፋጭ ሆኖ ይስማ ይታይ እንደረዳኸኝ አገር ሁሉ ይወቀው እንድችሎ ዝምላል እንድችሎ ዝምላል እንደኔ እንድችሎ ዝምላል የታል እንድችሎ ዝምላል እንደኔ ይረዳው በሽብሸባ ያከብርሃል በስግደት ያከብርሃል እንደኔ አስተያየት አይሰጥም እንደኔ ሳይቆጥብ ያከብርሃል እንደኔ ይረዳ በሽብሸባ ያከብርሃል ብዙ ክብር ውስጤን የፈነቀለው የምስጋና የዜማ ያረገ ወደ ማደሪያ ጣፋጭ ሆኖ ይስማ ይታይ እንደረዳኸኝ አገር ሁሉ ይወቀው እንድችሎ ዝምላል በልልታ በጭብጨባ እንድችሎ ዝምላል እንድችሎ ዝምላል በጭብጨባ ያክብርሃል እንደኔ በልልታ ያክብርሃል ክብር ጮጮ ይለኛል የማደርገው ሳጣ ያደግነት ፍቅር የመጣ መጮ ያምረኛል ቃላት ያጠረኝ ሃሌሉያ ያደግነት ፍቅር ትዝ ያለኝ
ውስጤን የፈነቀለው የምስጋና የዜማ ያርግ ወደ ማደሪያ ጣፋጭ ሆኖ የሰማ ይታይ ልርዳኸኝ አገር ሁሉ ይወቀው እንዴት ችሎ ዘምናል ክብር ክብር እንዴት ችሎ ዘምናል እንዴት ችሎ ዘምናል እንዴት ችሎ ዘምናል እንደኔ የረዳ በጭብጨባ ያከብርሃል እንደኔ የረዳ በልልታ ያከብርሃል ክብር ይሁን ከአመት ላይ የተነሳ ታሪክ ያለው እንደኔ ምስጋና አለ የምልቃለ የቆመልኝ ተጎኔ ክብሬን ስሜን ብትልለት እብድ አትበሉኝ ከጠላቴ ጸውጭራ የሱ ውለታ አለብኝ የሱ ውለታ የሱ ውለታ አለብኝ የሱ ውለታ አለብኝ የሱ ውለታ የሱ ውለታ አለብኝ በሽብሸባ ክብር ከአመት ላይ የተነሳ ታሪክ ያለው እንደኔ ምስጋና አለኝ የምልቃለ ይቆምልኝ ከጎኔ ክብሬን ስሜን ብትልለት እብድ አትበሉኝ ከተላ ያላጨበጨበሰው የሱ ውለታ አለብኝ የሱ ውለታ የሱ ውለታ አለብኝ በሽታ ከኛ የራቀው በሱ ነው በሱ ነው ያመራራ ቀን ያለፈው በሱ ነው በሱ ነው ስለዚህ ነዋ ማን ልበለው ምን ልበለው ማን ልበለው ምን ልበለው በምን ቋንቋ በምን አንደበት ይነገራል የሱ ደግነት በምን ቋንቋ በምን አንደበት ይነገራል ማን ልበለው እስኪ ማን ልበለው ምን ልበለው ማን ልበለው ምን ልበለ ድብልቅልቅ ያለ ጩኸት ለጌታ በምን ቋንቋ በምን አንደበት ይነገራል የሱ ደግነት በምን ቋንቋ በምን አንደበት ስለዚህ ነዋ መጮ ያምረኛል ቃላት ያጠረኝ ያደግነት ፍቅር ትዝ ያለኝ ጮጮ ይለኛል የማደርገው ሳጣ መልካምነት ፍቅር የመጣ ውስጤን የፈነቀለው የምስጋና የዜማ ያርግ ወደ ማደሪያ ጣፋጭ ሆኖ ይሰማ ይታይ እንደረዳኸኝ አገር ሁሉ ይወቀው እንዴት ችሎ ዝምላል እንዴት ችሎ ዝምላል እንደኔ የረዳኸው እንዴት ችሎ ዝምላል ጌታ ይረዳው እስኪ እንዴት ችሎ ዝምላል በልልታ ያከብርሃል እንደኔ በጭሆት ያከብርሃል እንደኔ የረዳ ሳይቆጥብ ያከብርሃል እንደኔ የረዳው በልልታ ያከብርሃል ክብር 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 ውስጤን የፈነቀለው የምስጋና የዜማ ያርግ ወደ ማደሪያ ጣፋጭ ሆኖ ይሰማ ይታይ እንደረዳኸኝ አገር ሁሉ ይወቀው እንዴት ችሎ ዝምላል እንዴት ችሎ ዝምላል እንደኔ የረዳው እንዴት ችሎ ዝምላል እንደኔ የረዳው እንዴት ችሎ ዝምላል ክብር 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 እንዴት ችሎ ዝምላል ከሙዚቃው ጋር እስኪ
ዘምር ዘምር አለኝ እንደገና ቆስለኛው ተነስቶ ቆማልና ተነሳሳል በለምስጋና ዘምር ዘምር አለኝ እንደገና ቆስለኛው ተነስቶ ቆማልና መጮ ያምረኛል ካላት ያጠረኝ ሃሌሉያ ያደግነት ፍቅርት ዘያለኝ ጮ ይለኛል የማደርገው ሳታ እሰይ መልካምነት ፍቅር የመጣ ውስጤን የፈነቀለው የምስጋና የዜማ ያርግ ወደ ማደሪያ ጣፋጭ ሆኖ ይሰማ ይታ እንደረዳኸኝ አገር ሁሉ ይወቀው እንዴት ችሎ ዝምላ እንዴችሎ ዘምላል እንደኔ ይረዳው እንዴችሎ ዘምላል ክብር ክብር እንዴችሎ ዘምላል ስለዚህ ነው ይሄው ምስጋና ይሄው ምስጋና ይሄው ምስጋና ላንተ እንደገና ስለዚህ ክብር ልበስ ክብር ልበስ ክብር ልበስ የኛ ኢየሱስ ይሄው ሽብሸባ ይሄው ሽብሸባ ማደሪያ ይግባ ክብር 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 ይሄው አምልኮ ይሄው አምልኮ ይሄው አምልኮ ላንተ ነው እኮ የቃላቴ መጀመሪያ አንተው ነው መጨረሻም አንተው ሌላ ምለው የለኝ ከፍ ከበልልኝ የመክበሬ መጀመሪያ አንተው መጨረሻም አንተው ሌላ ምለው የለኝ ከፍ ከበልልኝ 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 ይሄ ወለልታ ይሄ ወለልታ ይሄ ወለልታ ለጌቶች ጌታ ክብር ክብር ይሄው ጭብጨባ ይሄው ጭብጨባ ይሄው ጭብጨባ ማደሪያ ይግባ ውስጤን የፈነቀለው የምስጋና የዜማ ያርግ ወደ ማደሪያ ጣፋጭ ሆኖ ይሰማ ይታ እንደረዳኸኝ አገር ሁሉ ይወቀው እንዴችሎ ዘምላል እንዴ ይረዳኸው እንዴችሎ ዘምላል እንዴ ይረዳኸው እንዴችሎ ዘምላል እንደኔ ይረዳው በልልታ ያከብርሃል እንደኔ ይረዳው በጩኸት ያከብርሃል እንደኔ ይረዳው ሳይቆጥብ ያከብርሃል ክብር ክብር መጮ ያምረኛል ቃላት ያጠረኝ ሃሌሉያ ያደግነት ፍቅር ትዝ ያለኝ ጮ ይለኛል የማደርገው ሳታ መልካምነት ፍቅር የመጣ ክብር ይሁን ክብር ይሁን ክብር ይሁን ክብር ይሁን ክብር ይሁን ውስጤን የፈነቀለው የምስጋና የዜማ ያርግ ወደ ማደሪያ ጣፋጭ ሆኖ ይስማ ይታ እንደረዳኸኝ አገር ሁሉ ይወቀው እንዴችሎ ዘምላል እንደኛ የረዳኸው እንዴችሎ ዘምላል ኦ እንዴችሎ ዘምላል እንደኔ የረዳኸው እንዴችሎ ዘምላል
እጆች ከፍ ይበሉና ይመለከታ ክብር ይሆንልህ የረዳህን አንተ ያገስከን አንተ ቀንበራችን የሰበርከ አንተ ሃሌሉያ